የፌዴራል ፖሊስ ኮሚሽን የአገር ክህደት ወንጀል ፈጽመዋል ባላቸው 76 ጀኔራል መኮንኖች ከፍተኛ ወታደራዊ መኮንኖች ና የበታች ሹማምንቶች ላይ የመያዣ ትእዛዝ ማውጣቱን ገለጸ በዚህም መሰረት አራት በሜጀር ጀኔራል ማዕረግ 10 በብርጋዴር ጀኔራል ማዕረግ 47 በኮሎኔል ማዕረግ 11 በሌተናል ኮሎኔል ማዕረግ አራት በሻለቃ ማዕረግ በድምሩ 76 ከፍተኛ ወታደራዊ መኮንኖችና የበታች ሹማምንቶች መሆናቸው ታውቋል እነዚህም በሀገር መከላከያ ሰራዊት በስራ ላይ ያሉና በጡረ የተሰናበቱ እንደሆኑ የፌዴራል ፖሊስ ኮሚሽን ትላንት ማምሻውን ባወጣው መግለጫ አመልክቷል በትግራይ ክልል በሚገኘው በሀገር መከላከያ ሰራዊት ሰሜን እዝ ላይ ጥቃት በመፈጸም ሀገር የማፍረስ ሴራ ቅደው ሲንቀሳቀሱ የነበሩና የአገር ክህደት ወንጀል የፈጸሙ ናቸው የተባሉት የፓርቲው የበላይ አመራሮችን ይዞ ለህግ ለማቅረብ ከሳምንት በፊት ማለትም ህዳር 32013 ዓ ም የፍርድ ቤት ትእዛዝ እንደወጣባቸው የሚታወስ ነው መንግስት በትግራይ ክልል እያካሄደ ያለውን ህግን የማስከበር ዘመቻ አስመልክቶ የጦር ኃይሎች ጠቅላይ ታማዦር ሹሙ ጀነራል ብርሃኑ ጁላ በሰጡት መግለጫ የመከላከያ ሰራዊቱ እስካሁን ዳንሻ ባከር ማይካድራ ቃፍታ ሁመራ አዲጎሹ ሽራሮ አድሃራይ አዲጎዙም ና ሽረን መቆጣጠሩን ገልጸዋል ከዚህ ባለፈም ዋጃ አላማጣ ኮረም ጨርጨርና መሆኒን መቆጣጠሩን የገለጹት ጀኔራል ብርሃኑ እየተወሰደ ባለው ህግ የማስከበር እርምጃ የውጭ ኃይል አለመሳተፉንና የማይሳተፍ መሆኑንም አስረድተዋል ይህ ብቻ ሳይሆን በተለያየ ግዳጅ ከኢትዮጵያ ውጭ የሚገኙ የሀገር መከላከያ ሰራዊት አባላትም ለህግ ማስከበር ዘመቻው እንዳልተጠሩ በመጥቀስ እየተወሰደ ባለው እርምጃ በመከላከያ ሰራዊት ቁጥጥር ስር የዋሉት አካባቢዎች በሰራዊቱ የተወሰኑ እዞች ተልኮ የተፈጸሙ መሆናቸውን ተናግረዋል ከዚሁ ጋር በተያያዘ በተቃራኒ ጎራ የተሰለፈው የህወት ቡድን እያንዳንዳቸው 2500 የሰው ኃይል የያዙ 11 ብርጌድ ልዩ ኃይል 14 ብርጌድ የዞን ታጠቂና አንድ ብርጌድ ሚሊሻ ቢገነባም አሁን ሽሽት ላይ ይገኛል ሲሉ ነው ጀነራሉ ስለ ሁኔታው ያብራሩት አሁን ላይ መከላከያ በተቆጣጠራቸው አካባቢዎች የሚገኘው ህብረተሰብ ለሰራዊቱ ከፍተኛ ድጋፍ እያደረገ እንደሚገኝ ገልጸው ቡድኑ ታጣቂዎቹን ቤተክርስቲያን ውስጥ በማስገባቱ ሰራዊቱ ታጣቂዎቹን ነጥሎ ለመምታት راتيار جنوب الوال በሌላ ዜና ባህረሪ ክልል ሐኪም ወረዳ ለጥፋት ዓላማ ሲዘጋጁ ነበሩ የተባሉ 17 ተጠርጣሪዎች ከተለያዩ የጦር መሳሪያዎችና ሌሎች ቁሳቁሶች ጋር በቁጥጥር ስር መዋላቸውን የወረዳው ፖሊስ ጽፈት ቤት አስታውቋል የፍርድ ቤት ትእዛዝ በማውጣት ከተለያዩ የጸጥታ አካላትና ከህብረተሰቡ ጋር በመሆን በተጠርጣሪዎች መኖሪያ ቤት በተደረገው ፍተሻ በርካታ የጦር መሳሪያዎች መያዛቸውም ተመልክቷል የጦር ሜዳ መነጽር የራዲዮ መገናኛ ፎቶ ካሜራ የጦር መሳሪያ መያዣ ቁሳቁሶች 20 የሚደርሱ ሲም ካርዶች የጦር ሜዳ የመጀመሪያ ህክምና መስጫ ቁሳቁሶችም ከተጠርጣሪዎቹ ተይዘዋል ከተባሉት መሳሪያዎች ውስጥ መሆናቸው ተነግረዋል በተጨማሪም የተለያዩ መታወቂያዎች የባንክ ቤት ቼክ ና ደብተሮች ላፕቶፖች የጸረ ሽምቅ ውጊያ ማስተማሪያ መጽሐፎች ና ሌሎች ቁሳቁሶች በቁጥጥር ስር መዋላቸውን ኢዚያ በዘገባው በተመሳሳይ የወንጀል ነክ ዜና በአዲስ አበባ ኮልፍ የቀራኒዮ ክፍለ ከተማ ወረዳ 11 በተለምዶ ቄሶች ሰፈር በሚባለው አካባቢ በህብረተሰቡ ጥቆማ ሽሻን ጨምሮ የተለያዩ አደንዛዥ እጽዎች በቁጥጥር ስር ውለዋል ተብሏል ፖሊስ መጠኑን በኪሎ ያልገለጸው ና ግምታዊ ዋጋው ከ4 ሚሊየን ብር በላይ ይሆናል ያለው አደንዛዥ እጽ የተገኘው አዲስ እየተሰራ በሚገኝ ፎቅ ቤት ምድር ቤት ውስጥ መሆኑን ተገልጿል የአካባቢው ማህበረሰብ በሰጠው ጥቆማ ና በተደረገ ፍተሻ እጹ ልያዝ እንደቻለ የአዲስ አበባ ፕሬስ ሴክሬታሪያት በማበ ማህበራዊ ትስስር ገጹ ያስታወቀ ሲሆን እጹ ከውጭ ሀገር በህገወጥ መንገድ ወደ ሀገር ውስጥ የገባ ስለመሆኑ ተመልክቷል ፖሊስ በቁጥጥር ስራው እየዋለው ያለው አደንዛዥ እጽ ወደ ህብረተሰቡ ሳይሰራጭ በቁጥጥር ስር መዋሉ በህብረተሰቡ ላይ የሚያደርሰውን ጉዳት ማስቀረት እንደተቻለም ተነግሯል በሌላ በኩል በምዕራብ ወለጋ ዞን በቅርቡ ተደረገ በተባለው ዘመቻ በ142 የኦነግ ሸኔ ታጣቂዎች ላይ እርምጃ እንደተወሰደ የኦሮሚያ ፖሊስ ኮሚሽን አስታውቋል ኮሚሽነር አራርሳ ምርዳሳ እንዳሉት በዘመቻው 48 ታጣቂዎች በቁጥጥር ስር እንደዋሉ ና 64ቱ ደግሞ በህብረተሰቡ ውስጥ ከተበታተኑ በኋላ ተለቅመው መያዛቸውን ገልጸዋል ለኦነግ ሸኔ አባላት የሎጂስቲክስ እና ስልጠና ሲሰጡ ነበሩ የተባሉ 1341 ግለሰቦችም በቁጥጥር ስር ውለዋል የተባለ ሲሆን ከእነዚህ ውስጥ 14ቱ ቡድን አባላት ስለመሆናቸው ነው ኮሚሽነሩ የተናገሩት አሁን ላይ በምዕራብ ና በደቡብ ኦሮሚያ አካባቢዎች አንጻራዊ ሰላም መኖሩን በመጥቀስም ህብረተሰቡ የኦነግ ሸኔ አባላት ከክልሉ እስኪጸዱ ድረስ የሚያደርገውን ትብብር አጠናክሮ እንዲቀጥል ኮሚሽነሩ ጠይቀዋል ኢቢሲን የዘገበው በተመሳሳይ በቤንሻንጉል ጉምዝ ክልል በመተከል ዞን የተለያዩ አካባቢዎች በተደጋጋሚ የሚፈጠሩ የፀጥታ ችግሮችን በዘላቂነት ለማስቆም እና የቀጠናውን ሰላም በዘላቂነት ለማረጋገጥ ከወራት በፊት የተቋቋመው ኮማንድ ፖስት የአካባቢውን ሰላም ሲያናጉ የነበሩ ናቸው ባላቸው የጥፋት ኃይሎች ላይ የህግ እርምጃ መውሰዱን አስታውቋል ኮማንድ ፖስቱ የአካባቢውን ሰላም በማደፍረስ እና የሰዎችን ደህንነት ስጋት ውስጥ በመክተት ላይ ነበሩ ያላቸውን አካላት በመደምሰስ በቁጥጥር ስር በመዋል እንዲሁም በርካቶችን ደግሞ ለህግ እንዲቀርቡ የማድረግ ስራ መስራት መስራቱን በዞኑ በሁሉም አካባቢዎች የሚፈጠሩ የጸጥታ ችግሮችን ለመቆጣጠር የመከላከያ ሰራዊት የፌዴራል ፖሊስ የክልሉ ጸረ ሽምቅ አባላት የአካባቢው ሚሊሻዎች ና የግል ታጣቂዎች በተቀናጀ መልኩ እየሰሩና ውጤትም እያስገኙ መሆናቸውም ተገልጿል ከዚህ ባሻገር የጥፋት ኃይሎች እዚህም እዚያም በሚፈጥሩት የጸጥታ ችግር ህብረተሰቡ ሳይረበሽ እንደ ከዚህ በፊቱ ከቀበሌ ሚሊሻዎች ጀምሮ በየደረጃው ከሚገኙ ከሚመለከታቸው የጸጥታ አካላት ጎን በመሆን በተደራጀ መልኩ የአካባቢውን ሰላም እንዲጠብቅ ኮማንድ ፖስቱ ጥሪ ማቅረቡን ከቤንሻንጉል ጉምዝ ኮሚኒኬሽን ያገኘ ነው መረጃ ያመለክታል በመጨረሻም የብሔራዊ የዱር እንስሳት ፓርኮችን ሁሉን አቀፍ ስነ ምህዳራዊ ደህንነት ለማስጠበቅ ቅንጅታዊ አሰራር መዘርጋት እንደሚገባ በህዝብ ተወካዮች ምክር ቤት የግብርና አርብቶ አደር እና አካባቢ ጥበቃ ጉዳዮች ቋሚ ኮሚቴ አሳስበዋል የኢትዮጵያ የዱር እንስሳት ልማትና ጥበቃ ባለስልጣን የ2013 በጀት ዓመት የመጀመሪያ ሩብ ዓመት አፈጻጸሙን ለቋሚ ኮሚቴው አቅርቦ ባስገመገመበት ወቅት ነው ይህ ማሳሰቢያ የተሰጠው በዚሁ ጊዜም የዱር እንስሳት የሚኖሩባቸው ብሔራዊ ፓርኮች ስነ ምህዳራቸው ተጠብቆ ደህንነት እንዲኖራቸው ለማ ከሚ ከሚመለከታቸው አካላት በተጨማሪ በፓርኮቹ አካባቢ የሚኖረውን ህዝብ ተጠቃሚ የሚያደርጉ ፕሮጀክቶችን በመቅረጽ የባለቤትነት መንፈስ መፍጠር ያስፈልጋል ሲሉ የቋሚ ኮሚቴው ሰብሳቢ ወይዘሮ አልማዝ መሰለ ተናግረዋል ከዚህ በተጨማሪም በዱር እንስሳት መኖሪያዎች አካባቢ መጠያረምን ማጽዳትና የአካባቢ ስነ ምህዳርን በመጠበቅ ለእንስሳቱ ምቹ ሁኔታ መፍጠር እንደሚያስፈልግም የቋሚ ኮሚቴው አባላት አሳስበዋል ባለስልጣኑ በፓርኮቹ አካባቢ የሚስተዋሉትን ህገወጥ ተግባራት ለመከላከል ከቀበሌ እስከ ፌዴራል ካሉ መዋቅሮች ጋር በቅንጅት እንዲሰራ እና ከፓርኮቹ ምህዳራዊ ጥበቃ አንጻርም ከ68 ሄክታር በላይ በሆነ መሬት ላይ ችግኞችን በመትከል የክትትልና እንክብካቤ ስራዎች ማከናወኑን ለምክር ቤቱ አስታውቋል መረጃው የኢዚያ ነው